كمكينا لاي كورر كوالا وديت اندمير غرا غبتو انسال عند غتم تزالي وي اديس ابابا وي ارادا هوي اگرم اندسو ينافقال وي كزي عندون سو ييت اغال كنا انديتو والو غاشي دينو والو انديتو نوت اندوستي 4 كيلو جورجيس ارادا جورجيس يتغان بسكي مندنو ها مندنو شتي ارا انت يو ياراد اتوغد أدي سبب أم ما شرنا بجام مكينا لاي سيسافر نتولو ندمتا مكينا ودا فيت سيبر ودو هالا مدروم زافوم منو مدو هالا يروت عليالا نسي جنك اندنا برا عبايوست يالون چنكت فلو بدن بناوال يساينال انا بو هالا ما دي سواك قبابو هالا مستقواتون ديتن ده سولا هالا من اينو يان دي قطر لجي ميقات مو مونة تيهنو بمسرطو انا كقطر اي متاسو زمر كلللو يالو امارا جاو مكرنيا برندا نميادرو برندا دمو ميقات موت እንዲህ ነው መሳሰሉ በርካታ ችግሮች ይገጥሙታል ነው ግጨው የጃን ግዜውን ህይወት ብቻ ሳይሆን የዛሬውንም ነው በደንብ አርጎ ይገለጸው ቀኑን ሙሉ አይኔ ጉድ ሲያይዋለ የቤቱ አሰራር የፎቆቹ አረዛዘም የመኪናው ውበት የሰው ማማር በጧት ጮራ የሚፍለቀለቀው መኪናውና የፎቁ መስታወት አዲስ አበባን የጻድቃንና የሰማዕታት ማረፊያ ከሆነችው ከመንግስተ ሰማያት በላይ አሰብኳት እንደዚህ እንደዚህ ብሎ ሲጠይቅ ግራ ይጋባሉ እንደ ሌባ ያውታል አለባበሱ ግራ ያጋባቸዋል በዚያ ደግሞ በጣም ተወደደች ሌዘር ናት እኮ የለበሳት እሱ ግን ይሄ ቃባ ነው ምን ነው በርግ ደበሎ ልብስ ነው የመጣው እና በልብሱ መንገዳ ነው ሰውየው መንገዳ ነው ለአዲስ አበባ ነዋሪዎች እንግዳ ነው ይሄ ነገር የአዲስ አበባዎቹ አለባበስና አነጋገር ደግሞ ለሱም በጣም እንግዳ ነው እና የማያውቀው ህዝብ የማያውቀው ሀገር ውስጥ የገባ አይነት ነገር አገር ውስጥ የገባ ኢትዮጵያ ሀገሩ ናት እንግዲህ አዲስ አበባ ሀገሩ ናት አገር ውስጥ የገባ ሳይሆን በማያውቃቸው ባዳን ምድር እንደተገኘ ራሱን አድርጎ ነበር የሚቆጥረው አውግቸውም ተወልዶ ባደገበት ስፍራ አወቅሽውም አላወቅሽውም አንድ ሰው ባጠገብሽ ሲያልፍ ደና አደርሽ ወይ ደና አልሽ ወይ ብሎ ማለት አለበት ዝም ብሎ ካለፈ እስከ ጠብ ይደርሳል እንዴት የእግዚአብሔር ሰላምታ ነፍጎን ይሄዳል ተብሎ እዚህ ደግሞ ደና አልኩ ወይ ደና አደርኩ አለባ አውቄ ባህሉ ምናምን ነው የሚልሽ እሺው እና የባህል እንትን ሁሉ የግጭት ሁሉ ታይበታለሽ አውቄውን ያሁሉ ነገር ገጥሞታል አረባካቹ እግሬን ጠቡኝ አልጋ አልቀቁልኝ አለልም ባዶር ላይ ተኛለው ይያልኩ ብለምን ወንዱም ሴቱም መነኩሴውም አላስጠጋለኝ እንዴት ሁላችሁል እንዴት ዋልሽ እናት አለም እንዴው የእግዜር እንግዳ ነኝ እንዴው ባክሽ ከሩቅ አገር መጣውና ማደራ ቢጤ እንዴው ተቸገረኩ እንዴው ብታሳድሩኝ ነበር አረባከ ትቀልዳለህ እንዴ ዞር በል ከዚህ بادي ماو جورجيس ارا بترفع بتو اغريشنات بو راتو هابلتو كلجوچو كل كبيت سبو كل استنيتو بنغاتوم امي قواطرو سنك قال سنك چمرو ستو بزي نو منغدو بزي هيد بلو يشنيال انجي انا صادر ما ليبا يتاوقنا له بلو ايغفام يي اغزابير انغدا نو نيت اغزابير بسطش بيت يني بيت نو بلش كورتشبت على صادر متيالش አሁን ግን ማንንም ቢሆን የፈለገው ዳህነኝ የነጣው ነኝ እግዚአብሔር ራሱ በሶ ተመስሎ መጥቶ አሳድሩኝ የእግዚአብሔር እንግዳ ነኝ ቢል የሚቀበለው አለ የገጠሩን ህይወት መከባበር መተባበር በሰው ብቻ መለኪያነቱ ሰው እንጂ ቋንቋ ሃይማኖት ምናምን የሚባለው በሽታ እንዳልሆነ የሚያሳይበት ነው
የባህል ግጭትን ያሳየናል የዘመን ግጭትን ያሳየናል የአኗኗር ልዩነት ያሳየናል ያስተሳሰብ ልዩነት ያሳየናል እና ከዚያ ከቱባ ባህል ሰው በመሆን ብቻ ከመከበርበት አካባቢ መጥቶ እዚህ እንዳለ ሰው ሲሆን ነው ምናይበት አሁን ትልቅ የስልጣኔ ከተማ ነው የሚባለው አዲስ አበባ የስልጣኖች የሚኖሩበት አይደለም የሰለጠነውማ ገጠር ነው ያለው ሰውን ያከብራል ያደነውኩ ያሳየበት የሰለጠነ ሩህሩህ በባዶ እግሩ ይሄደ እግሩስ ከመሰነጠቅ ድረስ ያረሰ እንግዳም ሲመጣበት በኩራት ቀልቦ አሳድሮ መንገድ የሚሽኝ መልካም ነገር የሚሰራው ነው እንዴት ባላችሁ ጀነራላችሁ ወይ እንዴት ናችሁ ጀነራላችሁ እንዴት ናችሁ ሁሉ ሰላም ነው እንዴት ነው ደሞ እንዴት ሁቹ ገና እንገላጥ ተመጣለ እንዴ አይደብርም እንዴ አረ ነው ማለት አረ አረ ምኖች አረ ሹፎ እናት ምን ይመስላል አረ ባስመ ምን አረ ልብሱ ነው አዳፋ ልብስ ነው የለበሰው ያን ነው የታየው ንጹህ ሰውነቱ አይደለም ንጹህ አርሶ አደርነቱ አይደለም የታየው ልብሱ እኮ በቀላሉ ሊቀየር የሚችል ነው እሱ ከነ ንጹህ አምሮ ነው የመጣው ከነ ንጹህ ባህሉ ነው የመጣው እዚህ ግን ያደፈ የጎደፈ ባህል ነው የተበቀው ግን በንጹህ ልብስ የተሸፈነ በንጹህ ከተማ ተጀብኖ ወይም ምሽግ ውስጥ ሆኖ ያደፈ የጎደፈ አሳሰብዳ ባህል ነው የተበቀው ማንንም አይረዳው ማይደግፈው አሁን እንደው ከዚያም ወጥተን አላሳድርም ከማለትም ወጥተን አላበላም ከማለትም ወጥተን ወገን ወገኑን ያረደው ነው አውግቸው በዚህ ጊዜ ዘመን ቢታይ ቢኖር ኖሮ ምን ብሎ ይጽፍ እንደነበረ እንግዲህ መገመት አይከብድም ወንድም ይሆይ ወደ አዲስ አበባ ለመምጣት ልብስ ለቆመ የምጽፍልን ሁሉ እንደ መሸንጋ ያትቁጠረው ይልቅስ ትምርት ይሁንህ ደጉ የአዲስ አበባ ህዝብ አንድ እንግዳ አላሳድር ማለቱ እውነት ነው አዲስ አበባ አዲስ አበባ